አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያኖች በሙሉ ሰላምታ ያላችሁበት ይድረስ ብያለሁ። ቲጂ ነኝ ከቲጂክ ታብር ቲም። ውድ ተመልካቾች ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ይህ ቪዲዮ ለእናንተ ይጠቅማችኋል። በተለይ ደግሞ ከአረብ ሀገር ወደ ኢትዮጵያ እቃ ይዛችሁ ለምትሄዱ እቃ ካርጎ ለምታደርጉ ልጆች ማለት ነው። ዛሬ አሳያችኋለሁ ምን ማድረግ እንዳለባችሁና ምን አለማድረግ እንዳለባችሁ። በመጀመሪያ ካርጎ ከማድረጋችሁ በፊት ማለት ነው ኢትዮጵያ ላይ ቀረጥ እንዳይበላችሁ፣ ብዙ ብር እንዳያስከፍሏችሁ የገዛችሁበትን ወረቀት ፕላስቲክም ሆነ እንደዚህ አይነት ነገርም ሆነ እሱን ነገር መገንጠል አለባችሁ። ከልብሱ ጋር መተው የለባችሁ። በጣም ብዙ ልጆች በዚህ አይነት በዚህ ወረቀት በጣም ብዙ ልጆች ኢትዮጵያ ሲደርሱ ብዙ ቀረጥ ከገዙበት በላይ እዚህ ከከፈሉት በላይ ለቀረጥ ብራቸውን እያወጡ ነው። ባዶ እጃቸውን እየቀሩ ነው። ከዚህ በኪሎ ከፍለን እንሄዳለን። እዛ ስትደርሱ ደግሞ ከመጠን በላይ ለቀረጥ ትከፍላላችሁ። ስለዚህ ባዶ እጃችሁን ቀራችሁ ማለት ነው። በጣም አብዛኞቻችን ይህንን ነገር የማንገነጥለው ለምንድን ነው? በተለይ ስጦታ ለመስጠት ከሆነ ይህንን ነገር ወረቀቱን አንገነጥለውም። አብዛኛው ሰው ስጦታ ይዛችሁላቸው ስትሄዱ ሳልባጅ ነው ብለው ስለሚያስቡ ብዙዎቻችን ይሄንን ወረቀት አንገነጥልም። አንዳንዶቹም እስከ ብሩ እስከተገዛበት የሚተው አሉ። ያ ግን ስህተት ነው። ይሄንን ወረቀት አለመገንጠላችን ግን ብዙ ዋጋ ያስከፍለናል፣ ብዙ ቀረጥ ያስከፍለናል። እነዛ ስጦታ የምትሰጧቸው ሰዎች አዲስ አይደለም ብለው ይጣሉት ይጣሉት። ስለዚህ ምን ማድረግ አለባችሁ ማለት ነው? ይሄንን መገንጠል አለባችሁ። ከነዚህ መላክ የለባችሁም። ከነዚህ ካርጎ ማድረግ የለባችሁም። በጣም ብዙ ጓደኞቼ የመከሩኝ ምክር ነው፣ ከዚህ የሄዱ ጓደኞቼ ማለት ነው። ስለዚህ እንደዚህ አይነት ነገርን ማስወገድ አለባችሁ ማለት ነው። ፕላስቲክ በፕላስቲክ የተሸፈኑ ጨርቆችን ገንጥላችሁ ልክ እንደ ማንኛውም እንደ ኖርማል ልብስ እንትን ማለት አለባችሁ ማለት ነው። ይሄንን እንደዚህ አድርጋችሁ ሁሉንም ነገር ማውጣት አለባችሁ። እኔ አሁን መጀመሪያ ሳላውቅ እዚህ ጋር በጣም ብዙ ልብስ ብዙ እቃ ከነ ወረቀቱ አሽጌያለሁ ማለት ነው። አሁን እያወጣሁኝ ወረቀቱን እገነጥላለሁ። በጣም ብዙ ብር ነው የሚያስከፍሉት። በተለይ ደግሞ ፓኬሽን ለምትሄዱ ልጆች ማለት ነው፣ ተመልሳችሁ ለምትመጡ ልጆች ብራችሁን ነው የምትጨርሱት። ከዚህ ጠቅጥቃችሁ ጠቅጥቃችሁ ትሄዱና እዛ ያላችሁን ብር ለካርጎ ብቻ ጭርስ ነው የምታደርጉት፣ ጭርስ። ስለዚህ ወረቀት ነገር መገንጠል አለባችሁ። ገዛችሁት ልብስ ላይ ወረቀት ነገር መታየት የለበትም። ሌላው ደግሞ ጓደኞቼ ምንድነው የምመክራችሁ፣ ጓዝ አታብዙ፣ ብራችሁን አትጨርሱ። አረብ ሀገር ማለት ነው። እዚህ ሀገር የምንገዛው እቃ ጋራንቲ የለው። ቢበላሽ እንኳን ኢትዮጵያ ላይ ሄደን ጋራንቲ የለው፣ ዋስትና የለው። ገባችኋ? እዚህ በውድ ገዝተን ኢትዮጵያ ስንሄድ ቢበላሽ፣ በወሩ በ15 ቀኑ ቢበላሽ ቁጭ ነው የምታደርጉት። ስለዚህ ሀገራችሁ ላይ ብትገዙ ይሻላል። ምንዛሬው እንደው ያው ነው። በዛም በሉ በዚህም ምንዛሬው ያው ነው። የሚገዛበትም ዋጋ አንድ ነው። መንዝራችሁ ብሩን በዚህ ስታዩት ማለት ነው፣ በኢትዮጵያ መንዝራችሁ ስታዩት የምንገዛበት ዋጋ እዚህ ሀገር የምንገዛበት ዋጋ እና ኢትዮጵያ የምንገዛበት ዋጋ ብሩን መንዝራችሁ ስታዩት አንድ አይነት ነው፣ ዘ ሴም ነው፣ ምንም ልዩነት የለውም። እኛ ግን ገዝተንም እንደገና ለካርጎን ከፍለንም ኢትዮጵያም እንደገና ለካርጎን ከፍላለን፣ በጣም ብዙ ወጪ እናወጣለን ማለት ነው። ስለዚህ የማያስከፍለውን ቀረጥ የማያስከፍለውን ካርጎ የማይበላውን ብራችንን ይዘን ሀገራችን ብንገባ ይሻለናል። ሌላው ደግሞ የማንፈልገውን ነገር የማንጠቀምበትን ነገር ካርጎ ማድረግ የለብንም። ይሄ አሮጌ ነገር አሮጌ ለሆነ ነገር ወጭ ባናወጣ ለካርጎ ባንከፍል ጥሩ ነው። ይዛችሁ መሄድ የሌለባችሁ ነገር
ይሄ አሮጌ ነገር ዝም ብሎ የማንፈልገው ነገር ለሱ ካርጎ የካርጎ ብር እንዳትከፍሉ። አይደለም ለአሮጌ ነገር አዲስ ለራሱ አዲስ የምንገዛው እዚህ ከዚህ ጠቅጥቀን የምንሄደው ኢትዮጵያ ላይ የሚለበስ አይደለም። ኢትዮጵያ ላይ በጣም ብዙ ፋሽን መጥቷል። እዛ ሄደን ለማስቀመጥ እንጂ አንጠቀምበትም። ብዙም አንጠቀመውን ነገር ነው የምንይዘው። ለሱ ብር እንዳታወጡ፣ ለካርጎ ብር እንዳትከፍሉ፣ ለአሮጌ ነገር ማለት ነው። ይዛችሁ መሄድ ከፈለጋችሁ የሚጠቅም ነገር መሆን አለበት። ኢትዮጵያ ውስጥ የማይገኝ ነገር አለ፣ ግን ኢትዮጵያ ውስጥ በጣም ውድ የሆነ ነገር። እኔ አሁን ይዤ ከሚሄደው ይልቅ ይዤ የማልሄደው በጣም ብዙ ነው። ለምን ብዬ ለዚህ ሁሉ ትርቲቦ ብሬን ላውጣ? እንዲህ ሀርድ ነው ሳስበው፣ በጣም ጎዳኝ። እዚህ ሀገር ለምስኪኖች እሰጠዋለሁ፣ ምስኪኖች ወስጄ እሰጠዋለሁ፣ እዛ እንትን ውስጥ ከተዋለሁ። ቦክስ አለ፣ ይጠቅማል። ኢትዮጵያ ብሄድ ግን በጣም ኦቨር ነው ለካርጎ የምንከፍለው ነገር ማለት ነው። እና ውድ ጓደኞቼ ካርጎ የምታደርጉት ነገር ጠቀም ጠቀም ያለ ነገር፣ የሚጠቅም ነገር፣ ኢትዮጵያ ላይ ውድ የሆነ ነገር መሆን አለበት እንጂ ዝም ብሎ ይሄ ልብስ ምናምን ጓፈን የምንሄደው ልብስ በኋላ ኢትዮጵያ ላይ ስንሄድ በጣም ይቆጨናል። የምናወጣው ብር ያወጣ ነው ብር ማለት ነው። ምክንያቱም ለካርጎ ስንት እንደምንከፍል እዚህ ጋር አሁን ከዚህ ሀገር በኪሎ 90 ሳንቲም ነው። ኢትዮጵያ ላይ ሲመነዘር እንግዲህ የዚህ ሀገር አንድ ብር 170 ሂሳብ ነው የምንመነዝረው አሁን ላይ ያለበት ማለት ነው። ምንዛሬ በጣም ብዙ ነው ማለት ነው። 300 400 ኪሎ ይዛችሁ ብትሄዱ በጣም ይጎዳቸዋል። ለካርጎ 60 ሺህ ብር 70 ሺህ ብር ማውጣት ለምን አስፈለገ? ለምን አስፈለገ? ሳናውቀው ነው። ግን ሳናውቀው ነው ይሄንን የምናደርገው። ይሆናል ብለን አይደለም፣ አናውቀውም። ተማሩበት። እዛ የሄዱ ልጆችን ጠይቁ፣ ለቀረጥ ስንት እንደሚከፍሉ። በጣም ብዙ ወጪ ነው የሚያወጡት የሚመለሱ ልጆች ማለት ነው። የማትመለሱ ልጆች ደግሞ ጠቅልላችሁ የምትሄዱ ልጆች በስነ ስርዓት ከዚህ ወረቀት ማጻፍ አለባችሁ፣ ካንሰል ማድረግ አለባችሁ። ዝም ብሎ ይሄ ፓስፖርቱ ብቻ አይደለም ካንሰል የሚደረገው፣ በጣም ብዙ ፕሮሰስ አለው። ጓደኛዬ ፓስፖርቷ ብቻ ካንሰል ተደርጎ በጣም ብዙ ወጪ ነው ያወጣችው። ሴትዮዋ ካንሰል አስደርጌልሻለሁ ብላ፣ ግን እዛ ስትሄድ ካንሰል አልተደረገም። ካንሰል አስደርጌያለሁ ብላ ያለ የሌለ እቃ ዙሪያ አልቀራትም፣ ፍርጅ አልቀራትም። ጓፋ ጓፋ ከሄደች በኋላ እዛ ጉድ ሆናለች። ፓስፖርቷ ላይ ብቻ ነው ካንሰል የተደረገው። ሌላ ነገር ወረቀት ምናምን ነገር አልያዘችም። ሴትዮዋ ግን ካንሰል አስደርጌልሻለሁ ብላ ነግራት ነበረ። እዛ ስትሄድ የግዴታ ወረቀት ያስፈልጋል፣ ብዙ ፕሮሰስ አለው። ስለዚህ እንዳትሳሳቱ። ጠቅልለን እንሄዳለን የካርጎ አናወጣም ብላችሁ እንዳትበሉ፣ ብራችሁን እንዳትከስሩ ማለት ነው። ወረቀት አጽፌ ነው የሚሄደው። እዛ ጋር ደግሞ የሚፈጠረውን አይታወቅም፣ ግን ጓዝ አላበዛም። እኔ አሁን ተመላሽ አይደለሁም፣ ወረቀት አጽፌ ነው የሚሄደው። ለእናንተ ይጠቅማችኋል ብዬ ነው የምነግራችሁ ማለት ነው። ገባችሁ አይደለም? ተመሳሳይ ሆኖ ወረቀቱ ያልተገነጠለና የተገነጠለው ሁለቱም አዲስ ሆኖ ልዩነት አለ፣ እዛ ሲከፈል ማለት ነው። ቀረጥ ብዙ ነው የሚያስከፍላቸው ሰው። ስለዚህ ይህን ማድረግ አለባችሁ ማለት ነው ጓደኞቼ። በተረፈ በጣም ወዳችኋለሁ። ጓዜን እያስተካከልኩ ነው። እንግዲህ ወደ ሀገራችን ልንገባ ነው። እናንተም ግቡ። እንግዲህ አላህ ካለ ወደ ሀገራችን ልንገባ ነው። በጣም ደስ ይላል። ሌላው ደግሞ በዚህ ልብሳችሁን በሻንጣ ብታደርጉ በጣም ተመራጭ ነው። ምክንያቱም እንደምታዩት ማለት ነው አሪፍ ነው፣ አይጨማደድባችሁም። ኢትዮጵያ ስትሄዱ ለራሱ እንዳለ ነው የምታወጡት ማለት ነው። ስለዚህ እኔ ሻንጣውን መርጫለሁ። ተኮሳችሁትም እንደዚህ ዘርግታችሁ ስለምታደርጉት በጣም አሪፍ ነው። እዚህ ጋር ያለው በጣም ይጨማደዳል። ኢትዮጵያ ስትሄዱ ጭምድድድ ተኩሱኝ ነው የሚለው። በዛ ላይ ና ተተኮስ ና ትተኩስ